በራስ የመተማመን ስሜትን ከአማርኛው ፍቺ ይልቅ በእንግሊዝኛ ሲያሚው ኮንፊደንስ ሲባል ብዙዎች እንጠቀምበት ይሰማል። ልዩነቱ ያለው ለጽንሰ ሐሳቡ የሚሰጠው ትርጓሜ ላይ ነው። ለምሳሌ በቁንጅና ውድድሮች ውስጥ ከተሰለፉ ሴቶች ብዙዎቹ በሚባል ደረጃ ኮንፊደንስ አለኝ ይላሉ ሲጠየቁ። እንዴት ሲባሉ የሚሰጡት ምላሽ ግን በግርድፉ እንደማሸንፍ እርግጠኛ ስለሆንኩ የሚል ይሆናል። ፐርሰናል ኤክሰለንስ ላይ ሐሳባቸውን እንዳሰፈሩት ሙያተኞች ግን አንድ ሰው በራሱ ይተማመናል ኮንፊደንስ አለው ለመባል የግድ በሁሉም ነገር ከሌሎች በልጦ ተክኖ መገኘት የለበትም። ስለዚህ በራስ መተማመን ማለት በማንኛውም ሁኔታ ውስጥ ቢሆኑ ስለራስ ያለው አጋ ችሎታና ብቃት ላይ እርግጠኛ ሆኖ መገኘት ነው። ስለራሳችን ከጓደኞቻችንና ከቤተሰቦቻችን ጋር ባለን ግንኙነት፣ በገንዘብ አቅማችን፣ ለሌሎች ንግግር ስናደርግ፣ በእነዚህና በሌሎች ሁኔታዎችም ሁሉ ስለራሳችን የሚሰማንን የእርግጠኝነትና መተማመን ስሜት ማጤን ነው ቁልፉ ተብሏል። ስለምንነቱ ይህንን ካልን በቀላሉ ልናዳብረው ስለምንችለው፣ ስለዚህ በራስ የሚኖር የእርግጠኝነት ስሜት ወይም ኮንፊደንስ ደግሞ ዊኪሃው ላይ የተቀመጠውን መንገድ እናሳያችሁ። እነዚህ ነጥቦች በራሱ የሚተማመን ሰው ሆናችሁ ለራሳችሁ በሰጣችሁት ዋጋ ልክ ሌሎችም እንዲዳኙአችሁ የሚያደርጉ ናቸው። የመጀመሪያው አለባበስ ነው። ጥሩ ያልሆነ አለባበስ በራስ መተማመንን ያጎድላል። ይህ ሲባል ደግሞ ሁሌም አዲስ ልብስና መጫሚያ መግዛት ይኖርብናል ማለትም አይደለም። ጥሩ ስሜት እንዲሰማን በሚያደርግ መንገድ ምቾት የሚሰጡን ልብሶች መልበስ፣ በተለይ ደግሞ ጥርሳችንን ከመቦረሽ የካልሲን ጽዳት እስከ መጠበቅ ባለው ስለ ሁሉም ነገር ጽድት ንጽት ብሎ መገኘት። ሌላው አቋቋም አቀማመጥን ሁሉ የተመለከተው የሰውነት አቋም ነው። ከትከሻ ጎበጥ ብሎ ሳይሆን ቀና ብሎ መራመድ። ይሄ ደረት መገልበጥ የሚለው ጋር መድረስ የለበትም። ሲቀመጡም እንዲሁ ቀጥ ብሎ። እንዲህ ያለው ተገቢ አካል አቋምና እንቅስቃሴ የጭንቀት መጠንንም ይቀንሳል ነው የሚባለው። እዚህ ላይ ደግሞ ፈገግታ ሲጨመርበት ብዙ በጎ ለውጥን ያስከትላል። በፈገግታ የተሞላ ከሌሎች ጋር የሚኖር ግንኙነት ራስንም ማስደስቶ ለሌላውም ይተርፋልና። ጤናማው ግንኙነት በራሱ ደግሞ የራስ መተማመንን ይጨምራል። ከሰዎች ጋር ሲያወሩ ደግሞ ወሬ በአይን ይገባል የሚለውን ብሂል መተግበር። ይሄ እስካሁን ያለው በአካላዊ ገጽታ የሚገለጸውን የኮንፊደንስ ማዳበሪያ ነው። አስተሳሰብ ላይ ደግሞ እንምጣ። ራስን ማድነቅና ማንነትን ማወቅ መኮፈስ አይደለም። ሰው ቅድሚያ ራሱን ሲወድና ሲያከብርም ነው ስለሌሎችም በጎ አመለካከት የሚኖረው ይላሉ። ስለዚህ አስቀድሞ የኔ ተሰጥኦና መልካም ጎኖቼ ምንድናቸው ሲሉ ራስን መጠየቅ፣ ከዚያም እያንዳንዷን በጎ ጎን ደግሞ በጽሑፍ ማስፈር። ይህንን ማድረግ ደግሞ ማናችንም ምሉ አይደለንምና ለራሳችን ያለን ስሜት ወረድ ሲል መለስ ብሎ ያሉንን መልካም ነገሮች ለማስታወስ ይረዳል። በሌላኛው ገጽ ደግሞ ምንጻፉ ተብሏል መሰላችሁ። በራሳችሁ መተማመን እንዳይሰማችሁ የሚያደርጓችሁን እንቅፋቶች፣ ጓደኛ ለማፍራት ነው፣ ጥሩ ያልሆነ የትምህርትና የስራ ውጤት፣ ሌላም። አንዱን ምሳሌ ሲሰጡ የትምህርት ውጤታችሁ ተበላሸ እንበል አሉ። ከዚያ ጥያቄዎችን ጠይቁ። እውነት በደንብ አጥንቼ ነበር? ከአስተማሪዎቼ ጋር በሚገባው መንገድ ተገናኝቼ ነበር? የመሳሰለውን። መልሱ አዎ ከሆነ በቃ የምትችሉትን አድርጋችሁ ነውና የወደቃችሁት። በራስ መተማመናችሁን የሚነጥቅ ምንም ምክንያት የለም ይላሉ። ደግሞ አንድ ነገር አስተውሱ አሉ ጻፊዎቹ። ምን ፓ የሚባልለት ሰው ቢሆን በራስ መተማመንን ለመገንባት ግን ሁሉም የራሱ ትግል ውስጥ መግባቱ አይቀርም ባንድ ወቅት። ስለዚህ ራሳችሁን ከሌሎች ጋር አታነጻጽሩ። ደግሞ በራስ የመተማመን ስሜት በሂደት የሚዳብር እንጂ በአንድ ጀንበር የሚገነባም አይደለም ተብሏል። ይሄ ነጥብ ደግሞ ታዲያ በሂደት እንዴት እንለማመደው የሚለው ላይ ያደርሰናል። አንደኛው መንገድ የተባለው የምትወዱትን ነገር ማድረግ መጀመር ነው። ችሎታችሁን ማዳበር፣ ስፖርት መስራት፣ ከሰዎች ጋር ጓደኝነት መመስረት፣ አዲስ ነገርን መማር፣ ሌላም። ለጥፋት ይቅርታ መጠየቅ ደግሞ ተገቢ ነው። ለትንሽ ለትልቁም ላላመናችሁበትም ሁሉ ይቅርታ አዝናለሁ ስትሉ መገኘት ግን ያስገምታል ነው ያሉት። ለራሳችሁ ያላችሁንም ቦታ ዝቅ ያደርግባችኋል። ስለዚህ ለሁሉም ጊዜና ቦታን ምረጡለት። ሌሎች ስለ እናንተ ቅሬታቸውን በአግባቡ ሲገልጽላችሁ ግን በጣም በትህትና አድምጧቸው፣ ተቀበሏቸው። ታዲያ ሊያንጿችሁ የሚመክሯችሁን እንጂ ሊያኮስሷችሁ የሚቀርቧችሁን ግን ራቋቸው ብለዋል። ሌሎችን መርዳትና ለነገሮች ኃላፊነትን መውሰድም እንዲሁ በራስ ወደ መተማመን መንገድ ያደርሳሉ ከተባሉት ቁልፍ ነጥቦች መሃል ናቸው። ጥቂት አስተውሶ የተባሉ ነጥቦችን አስተውሰናችሁ እናብቃ። እናንተን ከእናንተ በላይ የሚያውቅ የለምና ራሳችሁን ውደዱ። ስላላችሁ ነገሮች አመስጋኝ ሁኑ። የምትችሉትን ሞክሩ እንጂ ፍጹም ሰው ለመሆንም አትጣሩ። ስለ ወደፊቱ ማንነትና ስለ ስኬታችሁ ደግሞ ግብ አስቀምጣችሁ ተንቀሳቀሱ።